ይህንን ቪዲዮ እሱ እንዲሰማው ራይት አሊዝም ምክንያቱም ዲአዋ ነው ለሱ بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم زاري متاهوت سلا عند وندماچنن لممكر نو برغت اني مكاري يميلون نغر انكون مسفرتوچن بالا موالام نغر كن عند وندمي طفات لاي سيودقني ايايهوت زم بي مالف አልቻልኩ برغت اني لممكر ያሰብኩትن ብዙ ወንድሞች ብዙ እህቶች መከረውታል ይሄ ነገር ጆሮ ያባልበስ ብሎ አልፎ ብዙ ነገሮችን እየሰራ እኛ ዝም ማለት የለብኝም እንደራሴ ብዬ እኔም የተሰማኝን ነገር ምናልባት የኔን ምናልባት ያንዱ እንድምየን መከሪ ሰማል በሚል እኔም የድርሻ ለመወጣት ነው ወንድም ተውፊክ ነው ወንድም ተውፊክ እንግዲህ እንደምትአውቁት ሁላችንም ከስሙ ጀምሮ ተውፊክ ነው የ እስላማዊ ቤተሰብ ውስጥ ያደገ እሱ ሙስሊም በአረብ ሀገር ብዙ የቆየ እና ከሱ የማይጠበቅን መጨረሻ ላይ ከመስራቱም ባለፈ ደግሞ በአደባባይ ላይ የኔ ፍቅረኛ ናት ብሎ መናገሩ እሱ ወንጀል ሰርቶ እንደገና ወንጀልን መደበቅ ሲገባው ወንጀልን በአደባባይ ቢያንስ የሱ ተከታዮች በሙሉ ከሰሙ በኋላ የሌሎቹም ደሞ ተከታዮች እንዲሰሙ በሚዲያ ላይ በጣም ተሰራጨ ይሄ ነገር ሊቆረቆረው ለምን እንትን አላለም ለምን አልቆረቆረው ይሄ ነገር ቢያንስ አንድ ወንጀል እኮ ሲሰራ ያችን ወንጀል መደበቅ ግዴታ ነው ምክንያቱም ወንጀሉን እየተናገረ ሲሄድ ያ ወንጀል እየተሰራጨ ነው የሚሄደው ያ ወንጀሉ የተጻፈበት ነው በሰሙ ሰዎች ሁሉ ማለት ነው ስለዚህ በተቻለው ነገር የተፈጠረው ነገር ከተፈጠረበት ውስጡን ለማጽዳት ወንጀሉን መደበቅ ግዴታ ይሆንበት ነበር ነገር ግን ይሄ ልጅ በጣም ተታሏል እቺ ልጅ በመልክ ማርካዋለች ወንድም የልንገርህ መልክም ጠፊ ነው መልክ ጠፊ ነው ገንዘብም ጠፊ ነው ደግሞም ልንገርህ የኛ ሙስሊም ሴቶች እኮ እጅግ በጣም የሚያምሩ እህቶች አሉ ግን ይሄን ሁሉ ተራም እንዴህ አንድ ከመነት ውጭ የሆነች ልጅ ያውም በፍቅር ደረጃ ቆይ ሙስሊም ከሆንክ ህሌና እንዴት ነው የሚቀበልልህ ሚስትህን ማንንም ሲጫውትባት ያይህ በሚዲያ ላይ ማንንም ያዞራት እንዴት ነው አንተ የምትወዳት ይሄንን ነገር እንዴት ህሌና ሊቀበል ቻለ ካፈቀርካት ከወደድካት የኔ የምትላት ስትሆን ላንተ ለብቻ ነው ማረግ ያለብህ አይደለም ስለዚህ ወንድሜ በዚህች ልጅ አትታለል ይሄ ሻህዋ የውጣትነት ስሜት ዛሬ ላይ ላይታወቅሽ ይችላል ነገር ግን ወንድሞችህን እህቶችህን የሚመክሩህን ነገር ስማና ካለህበት ነገር ላይ ተመለሰህ ወደ እስላማዊ አኽላቅ ተመለስ ሙስሊም በአደባባይ የኔ ፍቅረኛ የሚልን ነገር በፍጹም አይናገርም እኔ ወንጀል ሰራሁ እዩልኝ ማለት እኮ ነው ሙስሊሞች እኮ በወንጀላቸው የሚያለቅሱ እንጂ ወንጀላችንን እዩልን ብሎ በአደባባይ የሚበትን አይደለም እኔ መመክር ወንድሜ ይሄን ቪዲዮ እንደራሴ አንተም በማጋለጥ ብር ለመሰብሰብ እንዳይመስልህ
በውስጥ መስመር ባገኝ በመክር ደስ ይለኛል። ምክንያቱም ምናልባት ያንዳችን ምክር ተሰማለ ብዬ ስለማስብ። አብዛኛው ሰው በኮሜንትም በምን የሚጽፍልህ ታምራላችሁ ጥሩ ነው ምናምን ምናምን የሚሉ ነገሮችን አይተህ ሊሆን ይችላል። አንተን የሚወድህ ሰው ግን እንዲህ አይልም። ጥፋት ላይ ስትሄድ የሚመልስህ ሰው ነው ለአንተ ወንድም ማለት። አንተ ለኛ ሙስሊም ወንድማችን ከሆንክ ግድል ስትገባ ዝም ማለት አንችልም። አንተ ጥሩ ልጅ ነህ፣ ቆንጆ ልጅ ነህ፣ ገና ህፃን ነህ። ካንተ ብዙ ነገር ይጠበቃል። ካንተ እኮ ብዙ ነገር ቤተሰቦችን ሳይሆን አገርም ማስተማር የምትችል ልጅ ነህ። ግን ባልተጠበቀ ሁኔታ ራስህን ወዴታች ያደረከው ለምን እንደሆነ ባይገባንም አሁንም በቅርብ ተመለስ ወንድሜ። ይሄ ድርጊት ከአላህ ሱብሓነሁ ወተዓላ የሚያጣላህ ነው። ይሄ ድርጊት ምናልባት ገንዘብ ሊሰበስብልህ ይችላል። ወላሂ ገንዘቡ ግን አንድ ቀን ብትታመም የአንድ ቀን ሐኪም ቤት ሊሸፍንልህ አይችልም። ወንድሜ ከሃዲ የሆነን ሰው እንዴት አድርገህ የልብ ፍቅረኛ ልታደርገው ትችላለህ? በአላህ ሱብሓነሁ ወተዓላ የካደን ሰው እንዴት አድርገህ ልብህ እንዴት ተቀበለልህ? አንዳንድ ጊዜ ሚዲያ ያጠፋል፣ ሰውን ልጅ ያጠፋል ስንል እንደዚህ አይነት ነው። ከተውፊቅ ይህንን ነገር አንጠብቅም በፍጹም። አሁንም ሰዎች የፖስተቱብህን ቪዲዮ እንዲያጠፉልህ በይቅርታ መንፈስ ተነስተህ ያለፉ ወንጀሎችን ይቅር ለአላህ ተውበት አድርገህ አንተም ጋራ ያለን ቪዲዮ እንዲሁም ሌሎች የፖስተቱት ቪዲዮ ካለ እንዲያጠፉልህ መጠየቅ መቻል አለብህ። የሰራኸው ነገ አንተኑ አንገት የሚያስደፋ ነው አይደለም? በአኼራ በዱንያ ላይ ራሱ አንተን አንገት ያስደፋል። ይሄ አይነት ፍቅር ይቀጥል እንዳይመስልህ። ምክንያቱም ሙስሊም ነኝ ካልክ إياك نعبد وإياك نستعين أنتن بتشان قزالن أنتن بتشان ورنيات هم تيك ويم الله سبحانه وتعالى يم التاملك كهنا يليلا من التكتاين وديك لبه رتاس قبا بفزو ما تتشلم لبه يالقبا تدار دي مولك الطلبة تتشلم. إذن مجمرا راسهن الرقاقاننا የት ነው ያለሁት ብለህ ራስን ጠይቅ። ወንድሜ እኔ ለአላህ ብዬ ነው የምወድህ፣ ግን ይሄ ድርጊት በጣም ነው ያስቀየመኝ። በጣም ወንጀለኛ አንተ ብትሆንም አንድ ወንድም እንዲህ አይነት ወንጀል ላይ ሲዘፈቅ ማየት የሚከብድ ነገር ነው። በአደባባይ እኮ ነው። ሰዎች ብዙ ይሳሳታሉ፣ ብዙ እንሳሳታለን ሰዎች በወንጀል። ነገር ግን ወንጀላችን እንደብቀን ወደ አላህ ተውበት እናደርጋለን። ይሄ ነው መስፈርታችን። ነገር ግን አንተ ወንጀል እዩልኝ ብለህ በአደባባይ በዓለም እኮ ነው ያሰራጨኸው። ምን ልታተርፍበት ነው? ሚስት ቀይ ስለሆነች በእሷ ቪዲዮ ብር ልሰበስብበት? ከዚህ የተረፈ ነገር እኮ የለውም። በቃ ይሄው ነው። ኧረ ወንድሜ ራስህን ወቅ። ብዙ ወንድሞች መክረውሃል፣ ብዙ እህቶች መክረውሃል። ያንዳቸውን እንኳን ይቅርታ ወንድሞቼ፣ ይቅርታ እህቶቼ ብለህ የተናገርክበት ቪዲዮ የለም። እንዲሁም በአንድ ቪዲዮ ኢንተርቪው ላይ ጓደኛ አለህ እንዴ ተብለህ ስትጠይቅ፣ አይ እኔ ጓደኛ የለኝም፣ በእስላም እኮ ጓደኝነት አይፈቀድም የሚል ነገር ተናግረህ ነበረ። ሁለቱንም አቀናብረው ስላየሁት በጣም ገረመኝ። እዚኛው ላይ በእስላም ጓደኝነት አይፈቀድም
ባለው አፍህ እዚህ ደግሞ ጓደኛዬን ፍቅረኛዬን ወቁልኝ ብለህ ስትመጣ አይጻረርም ወይ ሁለቱ? ያኔ ስልምና አይፈቅድም ካልክ አንተ ተፈቅድከው ደግሞ ስልምና ውስጥ አለሁ የሚለው ነገር አንተን አያጠራጥርህም ወይ? ወንድሜ ይህን ነገር በደንብ አድርገህ አስብበት። የአኼራ ጉዳይ ነው። ምናልባት በዱንያ ላይ 100 ዓመት ልትኖር ትችላለህ፣ 100 ምናምን ልትኖር ትችላለህ። ይሄ ሁሉ ነገር ግን ጠፊ ነው፣ ጠፊ ነው። ልክ ሳውዲ አረቢያ መጥተህ የተወሰነ ዓመታትን ኖረህ ኢትዮጵያ እንደገባው ሁሉ በዚች ምድርም ላይ የመኖር ዕጣ ፈንታህ ትንሽ ናት። ምንም እንኳን ብዙ ዓመታት ኖርኩኝ ብትልም እንኳን ከአኼራ ጉዳይ ሲነጻጸር እምንት ነች፣ ምንም ዜሮ ነች። የኛ በዱንያ ላይ ልንሰራ የሚገባል ለአኼራ ጉዳይ ነው። በጥፋታችን ይቅርታ እየተጠየቅን ተውባ እያደረግን መኖራችን ነው እንጂ በአደባባይ ወንጀሌን ወቁልኝ እያል መኖራችን በዱንያም በአኼራም ክስረት ነው የሚያመጣብን። ኢዘን ወንድሜ ብዙ ሰዎች ስለመከሩህ ራስህን እንድታከባብር ሳይሆን ምን አይነት ወንጀል ላይ በወድቅ ነው ይሄ ሁሉ ወንድምና እህቶች የመከሩኝ ብለህ ራስህን እንድታስተነትን ብቻ ነው ይሄ ምክር። ምክሬን ከተቀበልከውኝ ዛሬውኑ እንደምትመለስ እርግጠኛ ነኝ። ነገር ግን ይሄ ምክር ምንም አይሰራልኝም ካልክ ደግሞ መንገዲ ትክክለኛ እንዳልሆነና ወደ አዘቅት ክስረት ቦታ እየሄድክ እንደሆነ ራስህ እንድትረዳ ነው። ይህንን ቪዲዮ እሱ እንዲሰማው ማናችሁም ቪዲዮውን ኮፒራይት አልይዝም፣ ምክንያቱም ዲአዋ ነው። ለሱ እንዲደርስ ስለምፈልግ ለሱ እንዲደርስ አድርጉልኝ። አንድ የምንወደው ታዳጊ ወንድማችን ነው። በዚህ ነገር ሲቀጠፍ ማየታችን ደግሞ እጅግ ስለሚያሳዝነን ነገም ወንድማችን ነው፣ ዛሬም ወንድማችን ነው። እያየነው እንዳይጠፋ ሁላችንም የየራሳችንን አስተዋጽኦ ማድረግ መቻል አለብን። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።